አረጋዊ ካህን ከነ ቤተሰቦቻቸው በአሰቃቂ ሁኔታ ተገደሉ። ለማን ነው የምንጮኸው? ለማን ነው አቤት የምንለው? መንግስት ባለስልጣናት መሪዎችም ስሙ፣ ክፉ አይደለ ይሄ። ዜጋው አልቆ ምን ይኮናል? ዜጋና ዜጋ መጫረስ። ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃል። በእውነት አሁን ወደ ማን አቤት ማለት አለብን የሚል ነገር ጥያቄ እየሆነብን ነው የምንገኘው። ና አሁን ኢትዮጵያ ውስጥ ኦርቶዶክስ በመሆን ብቻ የሚደርስብህ ብዙ መከራ አለ። ትታፈናለህ፣ ትገደላለህ፣ ትታሰራለህ፣ ትደበደባለህ፣ ትገረፋለህ፣ ብቻ ብዙ መከራ ትቀበላለህ። ወደ ማን አቤት ማለት አለብን የሚል ነገር ለብዙዎች ጥያቄ ነው። አሁን ደግሞ በጣም በሚያሳዝን ሁኔታ አንድ ካህን ከነ ባለቤቱ ከነ ሶስት ልጆቹ ገለውታል። በጣም ያሳዝናልና እስከ መቼ ድረስ በዚህ አይነት መልኩ እንደምንቀጥል አላቅም። በዚህ በምስሉ ላይ የምትመለከቷቸው አባታችን በሞጆ በቅዱስ ሚካኤል ቤተ ክርስቲያን ውስጥ ከድቁና እስከ ቅስና ከቅስና እስከ አስተዳዳሪነት ከአርባ ዓመት በላይ ቤተ ክርስቲያንን ደፋ ቀና እያሉ እድሜ ልካቸውን ሲያገለግሉ የቆዩ አባት ናቸው። ደሞዛቸው ምን ሆነ? ከነ ሙሉ ቤተሰባቸው በአሰቃቂ ሁኔታ ማንነታቸው ባልታወቁ ግብረ ኃይሎች ተገድለዋል። ለማን ነው የምንጮኸው? ለማን ነው አቤት የምንለው? እግዚአብሔር ፍርዱን ይስጥ፣ እግዚአብሔር ይፍረድልን። አረጋዊ አባት መላከመዊ ቀሲስ ወልደ ኢየሱስ አያሌው ከአራት ቤተሰቦቻቸው ጋር በአንድ ቀን በአሰቃቂ ሁኔታ ለጊዜው ማንነታቸው ባልታወቀ ኃይሎች መገደላቸው ተገለጸ። በምስራቅ ሸዋ ሀገረ ስብከት በሉሜ ወይንም ሞጆ ወረዳ ቤተ ክህነት በቢቃ ቅዱስ ሚካኤል ቤተ ክርስቲያን ከ1976 ዓ ም ጀምሮ ለ41 ዓመታት ያህል ከድቁና እስከ ደብር አስተዳዳሪነት በትህትና ሲያገለግሉ የቆዩት መላከመዊ ቀሲስ ወልደ ኢየሱስ አያሌው ከባለቤታቸውና ከሶስት ልጆቻቸው ጋር በአሰቃቂ ሁኔታ ማንነታቸው ባልታወቀ አካላት መገደላቸውን የሉሜ ወረዳ ቤተ ክህነት ጽሕፈት ቤት የገለጸ ሲሆን ልጃቸው ዲያቆን መልአክ ወልደ ኢየሱስ የአባቱን ፈለግ በመከተል በድቁና የሚያገለግል ነበረ። ጸሎተ ፍትሐቱ ስርዓቱ በብፁዕ አባታችን አቡነ ጎርጎሪዎስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል እየተመራ መልአከ ሰላም ቆሞስ አባ ሰይፈ ገብርኤል ገረመው የሞጆ ሉሜ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ የአድባራት አስተዳዳሪዎች፣ አበው ካህናት፣ ሊቃውንት፣ በርካታ ምእመናን በተገኙበት በሞጆ ደብረ ብርሳት ቅዱስ ስላሴ ቤተ ክርስቲያን ተከናውኗል። በመሆኑም በአሰቃቂ ሁኔታ የሰማዕትነትን ጽዋ የተቀበሉት የአረጋዊ የመላከማዊ ቀሲስ ወልደ ኢየሱስ አያሌውና የቤተሰቦቻቸው ጸሎተ ፍትሐትና የስርዓተ ቀብር ብፁዕ አባታችን አቡነ ጎርጎሪዎስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና ስራ አመራር መንፈሳዊ ኮሌጅ የበላይ ኃላፊ መላከ ሰላም ቆሞስ አባ ሰይፈ ገብርኤል ገረመው የወረዳ ቤተ ክህነትና ዋና ስራ አስኪያጅ በተገኙበት ነው በሞጆ ደብረ ብስራት ቅዱስ ስላሴ ካቴድራል ጸሎተ ፍትሐቱ የተከናወነው። በዚህ ጉዳይ ላይ መንበረ ፓትርያርክ ጠቅላይ ቤተ ክህነት የሚከተለውን መልእክትም አስተላልፈዋል። በታላቁ አባታችን በአረጋዊው ካህን በመላከመዊ ቀሲስ ወልደ ኢየሱስ አያሌውና አራት ቤተሰቦቻቸው ላይ የደረሰው አሰቃቂ ግድያን በልዩ ሁኔታ እንደሚከታተለው ጠቅላይ ቤተ ክህነት አስታወቀ። በምስራቅ ሸዋ ሀገረ ስብከት በሉሜ ሞጆ ወረዳ ቤተ ክህነት በቢቃ ቅዱስ ሚካኤል ቤተ ክርስቲያን ከ1976 ጀምሮ ለ41 ዓመታት ያህል ከድቁና እስከ ደብር አስተዳዳሪነት ድረስ በትህትና ሲያገለግሉ የቆዩት መላከመዊ ቀሲስ ወልደ ኢየሱስ አያሌው ከባለቤታቸውና ከሶስት ልጆቻቸው ጋር በአሰቃቂ ሁኔታ ማንነታቸው ለጊዜው ባልታወቁ ኃይሎች በግፍ በአሰቃቂ ሁኔታ መገደላቸውን የምስራቅ ሸዋ ይፋዊ ድረገጽ ማሰራጨቱ ይታወሳል። በዚህ አሰቃቂ ግድያ ሕይወታቸውን ባጡ የቤተ ክርስቲያናችን አገልጋዮችና ቤተሰቦቻቸው የተሰማንን ጥልቅ ሐዘን እየገለጽን እግዚአብሔር አምላክ ነፍሳቸውን በአጸደ ገነት በአብርሃም እቅፍ እንዲያስቀምጥልን በመጸለይ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የደረሰውን አስደንጋጭ ሐዘን ከሰሙ ጊዜ ጀምሮ ጉዳዩን በልዩ ትኩረት እየተከታተሉት የሚገኝ መሆኑን እየገለጽን ዝርዝር ሁኔታውን በሚመለከት ከሚመለከታቸው አካላት ጋር በመነጋገር
እስከ መጨረሻ ጫፍ ድረስ በመድረስ ህጋዊ እልባት እንዲያገኝ እንደሚደረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት አሳውቋል። እጅግ ልብን በሚሰብር ሁኔታ ከሕፃን ልጅ እስከ ዲያቆን ድረስ አንድ ላይ ከባለቤታቸው ጭምር ነው እኚህ ታላቅ አባት አረጋዊ ካህን የተገደሉት። እውነት በጣም ልብ የሚነካ ነው። ወደማን አቤት ማለት እንዳለብን፣ ወደማን መጮህ እንዳለብን በጣም ትልቅ ጥያቄ ነው እና በእውነት እግዚአብሔር አምላካችን እንግዲህ የሞቱ ቤተሰቦችን መንግስተ ሰማያትን ያዋርስልን። እንግዲህ በአብርሃም በይስሐቅና በያዕቆብ አጠገብ ያኖረን በጣም ከባድ ነገር ነው። ያው ኢትዮጵያ ኦርቶዶክሳውያን ይገደላሉ፣ ማን ነግራቸው አይታወቅም ነው። በታጣቂ ኃይል ይባላል ብቻ የሆነ ነገር ይባላል እንጂ ማን ነግራቸው አይታወቅም ነው። እና ብዙ ጊዜ ይሰማል እነዚህ ነገሮች። እንዲሁም ከዚህ በፊትም እንደዚህ በዚህ መልኩ አባቶች ተገለው፣ ወንድሞች ተገለው፣ የተወረዱ ልጆች እንግዲህ ሰልፍ ወጥተው ነበር እና የመንግስት ባለስልጣናት እጃችሁን ከቤተክርስቲያን ላይ እንደምትመለከቱት እንግዲህ ከዚህ በፊትም እንደዚያ ነገር ተፈጥሮ ያው የተዋሕዶ ልጆች ድምጽ እየሆኑ እየጮሁ ነበር፣ አይፍ እንደዚያ ነገር በቃ ነው እያሉና ምንም መፍትሄ አልነበረም። አሁንም ቢሆን ይኸው ተገለዋል፣ ተቀብረዋል። ምንም መፍትሄ የሚገኝ ነገር አይደለም እና እግዚአብሔር አምላካችን እንግዲህ በራሱ ጊዜ በራሱ ሰዓትና ወቅት መፍትሄ እንዲሰጠን የእርሱ የአምላካችን መልካም ፈቃድ ይሆንልን። በያላችሁበት ቦታ እንግዲህ ለሀገራችን ለኢትዮጵያ መጸለያችሁን እንዳትረሱ። ሀገራችን ሰላም እንዲያደርግልን ያለው ነገር ሁሉ እንዲያበርደን፣ በተለይ በኦርቶዶክስ ላይ የተፈረደውን ሞት እንዲያነሳልን እንግዲህ ሁላችሁም ጸሎት ማድረጋችሁ እንዳትረሱ። ጦርነት መቆም አለበት። እማን ጋር እኮ እማን ጋር መንገድ መከፈት አለበት። አዎ እንዴ! ሌላ ቢጠፋ ዜጋ መንገድ ያጣል እንዴ? በገዛ ሀገሩ መሪዎችም ስሙ ክፉ አይደለ? ይሄ ዜጋው አልቆ ምን ይኮናል? ለሀገርስ አታስቡም? እን በቤተ ክርስቲያን ስንሄድ ካህናት ይታረዳሉ፣ ምዕመናን ይሞታሉ፣ ቤተ ክርስቲያን ይቃጠላል፣ ዜጎች እየተላለቁ ነው። ስበሳቸው ምንም ጠላት ሳይኖር እኮ ይሄ ሁሉ አባት መስቀል ይዞ ይሄ ሁሉ ካህን እንዴት ሰላም ይጠፋል? አንዲት ኢትዮጵያን አንድ ሀገር መጠበቅ ይሄ ሁሉ ሽማግሌ እንዴ አትጋደሉ ማለት ነውር አይደለም? እዚህ ጥሩ ነው። ይቺ የተባረከች ከተማ እንደው ሲበዛ ካላጠፋናት ሰላም ናት። እዚያ ማዶ ምን አለ? ባል ይከበራል? እዚያ አይከበርም። እና ዘመዶቼ ልብ እንግዛ፣ ልብ እንግዛ፣ ሰው እንሁን፣ ኢትዮጵያውያን እንሁን። አዲስ አመት ምን ሆኖ አዲስ አመት እኮ አዲስ ቁጥሩ ነው እንዴ? አዲስ አመት መቆም አለበት። አለበለዚያ ንፍሩ ውሃ እኮ እየዘነበ ነው። ሌላ ምን አለ? ማት እኮ ስሜጣ ሁልጊዜ በአንድ አቅጣጫ አይደለም። በሽታ አንድ አይደለም። ክፉ ማን እውነት ይናገረን? ቤተ ክርስቲያኒቱ ካልተናገረ ልጁን የሚያሳድግ ሰው አይችልም እኮ እንዴ። ዜጎች ለምን ወንድሙን ለምን እንዴ? ወንድሙንስ የሚገሉ አይምሮው ጤነኛ ነው እንዴ? መጨረሻውስ ምን ይባላል? ይበቃል እኮ ያምነው አላተረፍ። ማቴያስ እፀ ተዋህዶ ተቀጸለ ጽጌ እስመ መንበሩ ከርሜሎስ ጠላ አብርሃም እጨጌ በል። አዎ እንደዚህ ነው። ነክ አድርጎ ብዙ መንዘላዘል አያስፈልግም። ማቴያስ ይቤሎ ለማቴያስ ብላችሁ ግበር ታቦተ በዘትድኅን ኢትዮጵያ። ይህ በቂ ነበር። ማቴያስ መርከብ ስራ ኢትዮጵያ የምትድንበትን በቂ ነው። ይሄ አዎ በእውነቱ ዛሬ ያስፈልጋል። ቅዱስነታቸውማ ያው እየሰሩ ነው። እንግዲህ ሌላ እንጨት ሰብስበው መርከብ አይሰራ። መርከቡ ይኸው ነው። በዓል እንዲከበር
ደከመን ሳይሉ ህዝቡ መካከል ብፁዓን ሊቃነ ጳጳሳትን ይዘው ይሄ መርከብ ነው አሁን ዛሬ የማይታይ ለኢትዮጵያ የተገሰሰው ሁሉ ግስ ያው ግሱን ተቀባይ ጠፋ እንጂ ኢትዮጵያ ታበጽህ ደው ይሃ ተቀላለተ ለመላው የኢትዮጵያ ህዝብ ግብዣ ነው ይሄ ለመላው ሰው ለሆነ ሁሉ ነው ኢትዮጵያ እጇን ትዘረጋለች ማለት ታመልካለች ነው ከእግዚአብሔር በላ ሌላ አምላክ የላትም በሷም የነገሱ ነገስታት ያመስግኑ ይዘምሩ ዙፋናቸው ሰላም እንዲሆን ዜጎች ወጥተው እንዲገቡ አው ወቅቱ ጥሩ እንዲሆን ነገስተ ምድር ሰብህዎ ይሄ ነው ዳዊት የሚለው ይሄንን ነው እንደኔ እግዚአብሔር ፈቅዶ በዙፋን የተቀመጣችሁ አመስግኑ አለ አመስግኑ ንጉስ እግዚአብሔር ነው እኛ የጠቂት ጊዜ ነው እግዚአብሔር ቢፈቅድ እግዚአብሔርስ ንጉስ ሁቱም ቅድመ ዓለም ዓለም ከመፈጠሩ በፊት እግዚአብሔር ንጉስ ነው ወገብረ መድኃኒተ በማእከለ ምድር በቀራንዮ በምድር መካከል ድህነትን አደረገ ነው የተባለው ታዲያ በእውነቱ ይህንን ቃል ከተጠቀምን ነው መርከብ ምን ሰራው እንጂ ያለበለዚያ በእኛ ፍላጎት በእኛ አካሄድ ያው ዛሬ መታውት ሰላምም የለንም ሌላውን ምን የሆነ የተደረገ ሁሉም በየቤቱ የሚያማው ነው የቡና መጠጫ ነው እነቱን አይናገርም እንጂ እንዲሆነ እንዲሆነ ይላልና መፍተው መርከብ ነው መርከብ ስርሁ ነው ንፍሩን ውሃ ምን አልፈበት ንፍሩ ውሃ እየፈሰሰ እኮ ነው ዛሬ በሰው የሰው ሰራሽ ንፍሩ ውሃ አዎ ይሄ እንዲቆም አዎ ይሄ እንዲቆም መርከብ ስርሁ ነው አራዊቱም ምጽዋቱም ሁሉም ዘር እንዲተርፍ ነው አዎ ጦርነት መቆም አለበት አውጣርነት ለምንም አይጠቅም እንዴ የጦርነቱም ከዚ ጠላት አልመጣ ድንበር አልተደፈረ አው ዜጋና ዜጋ መጨረስ ማብቂያው ምን ይባላል ማብቂያው እንደ መጨረሻው ምንድነው ግቡ የሚወድመው ንብረት ትምህርት ቤት እየተዘጋ ሆስፒታል እየፈረሰ እንግዲህ ይሄን መናገር ነው ሰው ያቃተው ይሄ እኮ ገዛ ነው ለመሪዎቹ እገዛ ነው ጦርነት ይቁም ዜጎች ወጥተው ይግቡ መንገድ ይከፈት ነጻነት ይኑር ማለት ፖለቲካ አይደለም እና የሰሚው ጆሮ ራሱ ይደነግጣል ምን እንደሆነ ያላውቅም እንዴት ነው ሰላም ይመጣል በመዝሙሩ ብቻ እንዴ እግዚአብሔር በዜማ አይደል ልብ ሲለወጥ ነው አጫባር ቆም የቤተልሔም ብታዜም እግዚአብሔር ሌላ ዜማ አለው አዎ የውስጥ ለውጥ ነው መንወር ያለበት አው አዲሱን አመት በአዲስ ህይወት ነው መቀበል ያለበት እንዴዚህ ጎች ለምን ለምን ወንድም ወንድሙን ለምን እንዴ ወንድሙንስ የሚገሉ አይምሮው ጤነኛ ነው እንዴ እንዴ መጨረሻውስ ምን ይባላል እና ይሄ መቆም አለበት የኛ መርከቡ ይሄ ነው ጦርነት እንዲቆም መጸለይ ማስተማር መርከብ ማለት ይሄ ነው አለበለዚያ ንፍሩ አቆ እየዘነበ ነው ሌላ ምን አለ ማትኮስ መጣው ጊዜ ባንድ አቅጣጫ አይደለም በሽታ አንድ አይደለም እና ይሄ እንዲቆም እናንተም ዘማሪያንም ዘምሩ አገር ከለለ ሰው ከለለ አሁን የምባላክብር ምንድነው ጥሩ አገር ሰላም እንዲሆን ንሳ አንግባ እውነት መሪዎችም ስሙ ክፉ አይደለ ይሄ ዜጋው አልቆ ምን ይኮናል እኮ ምን ይኮናል ማለት ከያምነው አይበቃንም ይበቃል እኮ ያምነው አላተረፍ እና የኔ መልእክት ይሄ ነው በእውነቱ መርከብ የሚለው ግስ እሱኮ የኖህ ነው በቃ እንዴ ሁልጊዜ የኖህ መርከብ ያወራን እኛ አያስፈልገንም መርከብ አንሰራ አዎ ኢትዮጵያ ሰላም እንድትሆን መጸለይ አለብን አዲስ አመት ምን ነው አዲስ አመት እኮ አዲስ ቁጥሩ ነው እንዴ አዲስ አመት መቆም አለበት አሁን እንደኔ እንግዲህ እንዳንድ አገልጋይ ጦርነት መቆም አለበት እማን ጋር እኮ እማን ጋር መንገድ መከፈት አለበት አዎ እንዴ ሌላ ቢጠፋ ዜጋ መንገድ ያጣል እንዴ በገዛ ሀገሩ አዎ ይሄ ሁላችሁም አውቃችሁ ክፋት አይደለም ይሄ ክፉ ማን ነው እነት ይናገረ የተክርስቲያን ይዙ ካልተናገረ ልጁን የሚያሳድግ ሰው ማይችልም እኮ ካህናቱ እነት መናገር ነው ጳጳሳቱ እነት መናገር ነው
ያ ካልሆነ ማን ነው? ምኑን ነው? አሁን እዚህ ባህል አከበር ወየ ጉድ! እዚያ ምን ይደረጋለው? እዚህ ጥሩ ነው። ይቺ የተባረከች ከተማ እንደው ሲበዛ ካላጠፋናት ሰላም ናት። እዚያ ማዶ ምን አለ? ዳር ይከበራል? እዚያ አይከበርም። እና ዘመዶች ልብ እንግዛ፣ ልብ እንግዛ፣ ሰው እንሁን፣ ኢትዮጵያውያን እንሁን። ከዚህ ውጭ በእውነቱ አሳዛኝ ነው። ይህም እኮ ኃጢአት ነው የሆነብን። እንዲያ ሰው ካላል ኃጢአት ሆነ እኮ የቀጠለብን እኮ። ይበቃል እንዴ? ይበቃል። ማን ከማን ጋር እንዴ? በዙሪያው እኮ ጠላት ነው የከበበን። ለሀገርስ አታስቡም እንዴ? አዎ ለሀገር ማሰብ ያስፈልጋል እንዴ? ዜጎቹ ካለቁ ጠላት ሲመጣ ማን ነው የሚመክት? በምን ኃይል? እና እኔ ይሄ ነው የሚሰማ። እንዲህ ሲሆን ባሉ ይደምቃል እንጂ ከትናንት ወዲያ እኒያ ደጋጎችማ አከበሩት። አዎ ጥሩ አድርገው ሰላም አድርገው አከበሩት። ዛሬ ምኑን ነው የምናከብረው? ቆይ አዎ፣ በቤተ ክርስቲያን ስንሄድ ካህናት ይታረዳሉ፣ ምዕመናን ይሞታሉ፣ ቤተ ክርስቲያን ይቃጠላል፣ ዜጎች እየተላለቁ ነው እስበሳቸው። ምንም ጠላት ሳይኖር እኮ እና እኛ በእውነቱ ግዴታ አለብን። አዎ ግዴታ አለብን፣ መቆም አለበት ነው እንዴ? አትጋደሉ ማለት ነውር አይደለም፣ በጣም ተገቢ ነው፣ ግዴታም ነው። ይሄ ሁሉ አባት መስቀል ይዞ ይሄ ሁሉ ካህን እንዴት ሰላም ይጠፋል? አንዲት ኢትዮጵያ፣ አንድ ሀገር መጠበቅ ይሄ ሁሉ ሽማግሌ እዚህ በግብረ ሐዋርያት ምዕራፍ 14 ቁጥር 17 ላይ ይሆብም ሰማይ ዝናመ ያከርም በበአመት ያፈሪ ወያሰምር ከመያስተፍስህ ከመያጽግበነ ወያስተፍስህ ልበነ ይላል። በመጀመሪያ በሐዋርያዊ ጉዞ በመጀመሪያው ቅዱስ ጳውሎስ ብዙ ድንቅ ሲሰራ ከምዕራፍ 13 ጀምሮ እስከ ምዕራፍ 15 ቁጥር 16 ላይ የመጀመሪያው ጉዞ ይባላል የቅዱስ ጳውሎስ። እና እንደው ድንቅ ነገር ሽባው ሁሉ ቁሞ ሲሄድ፣ እውሩ ሲበራ ሲያዩ፣ አይ እንደው አማልክት ሰው መስለው ከሰማይ ወረዱ። አማልክት ተመሰሉ ሰባ ወወረዱ ሀቤነ መበለቷም በቅዱስ ጊዮርጊስ ይህን ደግመዋለኝ። እና መስዋዕት ሊሰዉ ኮርማውን ሰንጋውን ይዘው ሲመጡ ቅዱስ ጳውሎስ እና በርናባስ ልብሳቸውን ቀደዱ ይላል። ልብሳቸውን ቀደዱ፣ ወደ እግዚአብሔር ሰው እንዲመለስ ከጣዖቱ ከኑፋቄው ተለይቶ እግዚአብሔርን እንዲያውቅ እግዚአብሔርን እንዲያመልክ ነበር። እና ንሜረክሙ ዘንተ ከንቶ ከመትህድጉ ንሜረክሙ ከመትህድጉ ዘንተ ከንቶ፣ ይህን ከንቱን ነገር እንድትተዉ እናስተምራችኋለን። ወትትመየጡ ሀበ እግዚአብሔር ዘገብረ ሰማየ ወምድረ ወባህረ ወኩሎ ዘውስቴቶሙ። አዎ ሰማይን ምድርን ወደ ፈጠረው ባህሩን የብሱን በውስጣቸው በሰማይ ፀሐይ ጨረቃን ከዋክብትን መላእክትን በምድር ደቂቀ አዳምን እጽዋትን እንስሳትን አራዊትን አይባንን የፈጠረውን በባህር አዞ ጉማሬውን አሳንበሪው ይህን ወደ ፈጠረ ተመለሱ አሉና በዚህ በፍጥረቱ ይሁብ ዝናመ እምሰማይ አዎ ይሄ የምታዩት የሚዘንበው ዝናብ እጽዋት የሚለመልሙበት አዝሬት የሚበቅሉበት እሱ የሰጠነው ያከርም በበአመት አዎ ክረምቱን በጋውን መዓልቱን ሌሊቱን ያፈራርቃል። ከመ ያጽግበነ ወያስተፍስህ ልበነ። አሁ መቼም ሰው ካልበላ ካልጠጣ ችግር ነው እና ደስ እንዲለን የምንበላውን የምንጠጣውን ያዘጋጀልን እሱ ነው ብለው ሰዎችንም ያው በብዙ ድካም መለሷቸው ይላል። እና ይሄ ወቅቱ እግዚአብሔር የሚመሰገንበት ነው። እና ቅዱስ አባታችን እሱ በቅድሙ ቢዘጉት ጥሩ ነበር፣ ግን እኔ ደግሞ እንግዲህ ምን ልበል እኮ መቼ ሰው የሚሰማውን እውነቱን ነው በል ከተባለ ዝም ብሎ ቁሞ ጩሆ አይወረድም። እና እግዚአብሔር ኢትዮጵያን ሰላም ያርግልን።
የሚፈሰውን ደም በቃ ይበለን። አሜን። እንግዲህ ለአባታችን ረጅም እድሜ ከጤና ጋር ያስጥልን። እና ብዙ ጊዜ እንግዲህ ቤተክርስቲያን የምትሸበት ምክንያት ምንድን ነው? ድምፅ አትሆንም ወይ ድምፅ አታስተምርም ይዘን ነገሮች የሚል ነው። እና ይኸው እንግዲህ አባቶቻችን በቻሉት አቅም አንድ አባት፣ ሁለት አባት፣ ሶስት አባት ቢሆኑ ይህ ነገር ይቆም እያሉ ድምፃቸውን እያሰሙ ነው። ብዙ ሰሚ ከተገኘ ማለት ነው። ከዚህ ጊዜ እንደሚታወቀው ወደ ትግራይ ክልል በተደረገው ጦርነት ላይ ቤተክርስቲያን ድምፅ አላሰማችም ይቁም አለችም በሚል ነው። እስቲ ነው ሲኖዶስ ተከፍሎ እዛ የራሱ የሆነ ሲኖዶስ ያላቸው ማለት ነው። እና ይሄ ነገር እንዳይፈጠር አባታችን እንግዲህ እነዚህ እየወጣቸው አንዳንድ ጊዜም ቢሆን ጦርነት እንዲቆም ብታደረጉ ማድረግ ሲያላችሁ እና ያው እናንተ ካልጫቸው ቅድም ውጭ አባታችን እንዳሉት አንድ ልጅ ያለው ቤተሰብ ያለው አባት ወጥቶ አይናገርም። ምክንያቱም ያ ይታወቃል ቤተሰብ ምን እንደሚደረግ እና ስለዚህ ብትናገሯ ቤተክርስቲያን ናት እንደዚህ ነገር መናገር ያለባት እና ለብፁዕ አባታችን ረዥም ዕድሜ ከጤና ጋር ያስጥልን። እንግዲህ እግዚአብሔር አምላካችን ጸሎታችንን ሰምቶ ልመናችንን ሰምቶ ጩኸታችንን ሰምቶ መልስ እንዲመልስልን የእርሱ የአምላካችን መልካም ፈቃድ ይሁንልን። በያላችሁበት ቦታ ጸሎት ማድረጋችሁ እንዳትረሱ። የዘሯችንም ይህን መስል ነበር። ቪዲዮችን ያው እንደተማራችሁበት ቁም ነገርም እንደወሰዳችሁበት በሚያሳዝኑ ደግሞ እንዳዘናችሁበት አልጠራጠርም። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ እግዚአብሔር ከእናንተ ጋር ይሁን። ላይክ ማድረግ እንዳይረሳ። ቸር ቆዩልኝ።